ሰላም ውድ የቻናሌ ቤተሰቦች እንደምን አላችሁ? ዛሬ ይዤላችሁ የመጣሁት ነገር በጣም የሚያምር ኤችዲ የሆነ የራሱ የሆነ ኳሊቲ ያለው ላይን የሚስብ ከኮፒራይት ነፃ የሆነ ሰብስክራይብ በተን ሰብስክራይብ አድርጉ የምትለዋን በተን በራሳችን ሎጎና በራሳችን የቻናላችን ስም እንዴት አድርገን መስራት እንችላለን የሚለውን ነገር በቀላል መንገድ ላሳያችሁ ሞክራለሁ። መጀመሪያ የሚያስፈልገን ሁለት ነገር ነው። አንደኛ ፒክስላል አፕ አሁን የከፈትኩት አፕ እና KINEMASTER የሚል አፕሊኬሽን ያስፈልገናል። ሁለቱንም አፕሊኬሽኖች ሊንካቸውን ዲስክሪፕሽን ስር አስቀምጫለሁ። ዲስክሪፕሽን ስር ወስዳችሁ ዳውንሎድ አድርጋችሁ መጠቀም ትችላላችሁ። KINEMASTEርን ክራክ የሆነ አፕ ስለሆነ ላይክ እዚህ ጋር ማውራትም ላይኖርብኝ ይችላል ስለሆነ ኖርማሊ አፕ ስቶር ላይ ገብታችሁ ብታወርዱት KINEMASTER ከላዩ ላይ የራሱን የሎጎውን የሆነ ጽሁፍ ያለውን ነው የምታገኙት። ነገር ግን እኔ ደግሞ ዲስክሪፕሽን ቦክስ ላይ ያስቀመጥኩላችሁ የKINEMASTER ሊንክ ፕሮ ቨርዥኑ ነው። ክራክ የሆነው ነው ስላችሁ ያው ፕሮ ቨርዥኑ ነው። ምንም አይነት የራሳቸው ሎጎ እንትን የሌለው ነው። በጣም የሚገርም አፕ ነው። በጣም ተወዱታላችሁ። ብዙ ቲዩቶሪያሎችን ከዚህ በኋላ ስለሱ እንሰራለን። አሁን እስቲ ወደዚህ እንሄዳለን። መጀመሪያ እዚህ ጋር እንዳለን ቀጣ ይሄን ነገር ሳይዙን እንጨምራለን። እዚህ ኤ የምትለው ምልክት እንነካና ሳይዟን እንጨምራታለን። ሳይዟን ወደ 100 ውስጥ በቃ እዚህ አካባቢ ኦኬ 200 ምናምን ላይ እናደርጋለን። ከዛን ሪላቲቭ ፖዚሽን የሚለው ጋር በመምጣት ሴንተር ላይ እናደርገዋለን። እቺ እንነካለን። ከዛ ራይት እናደርጋለን። ከዛን እዚሁ ጋር ባክግራውንድ እቺ የመሃሏን ባክግራውንዷን ለመቀየር እቺን ኢናብል እናረጋታለን። አሁን ጥቁር ሆናለች እንደምትመለከቱት። ከዛን በመከተል እዚሁ ጋር ወደ ነጭ እንቀይራታለን። እንደምትመለከቱት ያቺ ቅድም እየመጣች ነው። ከዛን እቺን ራዲየሷን እንጨምርባታለን። ራዲየስ በምንጨምርበት ታይም እየተቀየረ ይመጣል። ሳይዙ ማለት ጎንና ጎን የተለየ እንትን ይሰጠናል ለማለት ያህል ነው። ራዲየሷን አሁንም ትንሽ እንትን እንላታለን። ቶፕ ይሄ እንዲሰፋ ነው ባይሰፋ እመርጣለሁ። ራዲየሱን ብቻ ጥሩ ነገር ያለው። ከዛ ራይት እናደርገዋለን። ከዛ እኔን ወደ ፒኤንጂ ፎርማት ለመቀየር ትራንስፓረንሲውን እዚህ ጋር ትራንስፓረንሲ እናደርገዋለን እዚህ ጋር እንደምትመለከቱት። ከዛም በመቀጠል እዚህ ጋር መተን ኢሜጃችንን ፒኤንጂ ፎርማት ሆኗል። እዚህ ጋር እንደምትመለከቱት ሴፍቱ ጋላሪ እናደርገዋለን። ከዛ ሴፍቱ ጋላሪ ካደረግን በኋላ ከፒክስላል KINEMASTERችን ላይ ከገባን በኋላ ኢምፒቲ የሆነ ፕሮጀክት እንመርጣለን። 16:9 ሬሾን ፕሮጀክታችን እንመርጣለን። ከዛን ቀጥታ ወደ ፕሮጀክቱ ያስገባናል። ከዛን እዚህ ጋር ሚዲያ የምትለውን እንጫንና ሚዲያ የምትለውን ከተጫንን በኋላ ባክግራውንድ ነው በመጀመሪያ የምንመርጠው። ባክግራውንድን እንመርጣለን። ባክግራውንድ ላይ እንገባና ኖርማሊ እቺን ከለር እናርጋትና አሳያችኋለሁ። ቀላል ነገር ነች። ራይት እናደርጋለን እዚህ ጋር። ከዛን እቺን 4 ሰከንድ በቂ ነው። እዚህ ጋር ከለሯን መተን የግድ ይሄ ነገር አረንጓዴ መሆን አለበት። አረንጓዴ እናደርገዋለን። ከዛ ራይት እናደርገና ወደ ኋላ እንመለሳለን። ወደ ኋላ ከተመለስን በኋላ ሚዲያ ላየር እንጫንና ሚዲያን እነካና አሁን ፒክስላል የሰራናት እቺ ፎልደር ውስጥ ገብተን አሁን የሰራናትን ፒኤንጂ ፋይሏን እንወስዳለን። ከዛን ከዚህ እኩል የግድ መሆን አለበት ከባክግራውንዳችን እኩል ማለት ነው። ከዛን ሳይዙን እንጨምራለን። ከዛን ራይት እናደርጋለን። ከዛን ስቲኒው እንደምታዩት ነው። ከዛን አሁን በመቀጠል የሰብስክሪፕሽን በተኗን እንዲሁም የራሳችን ሎጎ ነው የምንከተው። በመጀመሪያ ሰብስክራይብ የምትለዋን ግሪን ስክሪን የሆነ አፕሊኬሽን ነን ኮፒራይት የሆነ አፕሊኬሽን ፈልገን ካወረድን በኋላ እሷን ወደዚህ ሎድ እናመጣዋለን። እቻትና ለማንኛውም ቆይ መጀመሪያ ይሄን ነገር ላስረዝመው አካባቢ
7 ሰከንድ ቢሆን ተመራጭ ነው። ከዛን እቺን ክሮማኪዋን እናበራለን። ክሮማኪዋን ስናበራ አሁን ታያላችሁ አሪፍ ነገር ነው የሚሆነው። እንደምትመለከቱት ትንሽ ሳይዙን እዚህ ጋር እንጨምራለን። ሳይዙን ከዛን እዚህ ጋር ሳይዟን እችን እናሳክላታለን። ሳይዟን ካሳክልን በኋላ እስቲ እንመልከት ምን እንደሚመስል። አያችሁ በጣም የሚያምር ነገር ነው ያለው። ከዛም በመቀጠል አሁንም ላየር ላይ እንገባለን፣ ሚዲያ ላይ እንገባለን። የራሴን ሎጓችሁን በክብ በሰርክል ቢሆን ጥሩ ነው። እኔ ለጊዜው የለኝም በክብ ማለት በክብ እንትን ያለኝን አስገብቼ ላሳያችሁ። ያው ኖርማል ያለውን አስገብቼ ላሳያችሁ። ይሄውና ሎጎዬ እንደምትመለከቱት ከእንትኑ እኩል አረገውና ከባክግራውንድ ከፒክስል አላባ ጋር ከተትኳት ጋር ከሁሉም ጋር እኩል አረገውና አምጥቼ እዚህ ጋር አስቀምጣታለሁ። አሁን ተመልከቱት። የሚያምር ነገር እየሆነ ይመስለኛል። እስቲ አንዳንድ ነገርን ኤዲት እናደርጋለን። እዚህ ጋር ሰብስክራይብ በተናችን አሁን ምን እናደርጋለን መሰላችሁ? ሁሉ እያንዳንዱ አኒሜሽን አውት አኒሜሽን እናርግለት። ለምሳሌ የሰብስክሪፕሽኗን ግሪን ስክሪኗን እቺ ጨመርናትን ነጭ ያደረግናትን ኢን አኒሜሽኗን ራይት ቱ ሌፍት እናርጋት። እንምጣና የዚህኛውንም ራይት ቱ ሌፍት እናርገው። የሎጎዋንም እንምጣና ራይት ቱ ሌፍት እናርገው። ከዛን ሲወጡ ደግሞ ሲቀጥሉም ያለውን እናረጋለን። እዚህ ጋር ጽሁፍ እንጨምርበት። እንዴት ነው? እሺ እዚህ ጋር ጽሁፍ ብንጨምርበት ምን ይመስላል ይሄ ነገር? ስለማንኛውም ምን ይስኮን ያለው አሁን ራይት ቱ ሌፍት ስለሆነ ነው ሁሉ ይሄና ሊሆነው። ኦኬ ምን እናርግ መሰላችሁ? ደግሞ እዚህ ጋር መተን እዚች ጋር ዝም ብለን የቻችን ስም እንጽፍበት። ደውሉ አካባቢ ላይ እንጽፍበት አሪፍ የሚሆን ይመስለኛል። ሌየር ውስጥ እንገባለን። ቴክስት የሚለውን ነክተን ከዛ መጻፍ ነው። ከዛን ከጻፍን በኋላ እችን እንዳልኳችሁ ማድረስ እናመጣለን። ድረስ እናመጣለን። ከዛን ከለሩን እንቀይራለን። እስቲ ለምሳሌ ምን ከለር ቢሆን ያምራል? እስቲ ቀይ እናድርገው። ቀይ ኦኬ። በቀይ ነገር ብዙም አይደለም ይመስለኛል። እስቲ ኤኒዌይ ከቀይ ይልቅ ቀይ የሚያስጠላው እዚህ ጋር እንትኑን መቀየር እንችላለን። ይሄ ቦልድ ኢታሊክን ብናደርገው ያምራል ብዬ ገምታለሁ። አዎ ከዛን ኢን አኒሜሽን ልክ እንደነሱ ራይት ቱ ሌፍት ስላይድ ወደ ራይት እንዲያደርግልን ማለት ነው። ከዛን ስታውን እንመልከተው እስቲ ምን እንደሚመስል ያምራል። ከዛን እስቲ የሁሉንም አውት አኒሜሽናቸውን እናሳክለት። አውት አኒሜሽናቸውን ሁሉንም ፌድ እናድርገው። ሁሉንም ፌድ ያ አራት አይነት ነው ኮምፖነንት ያለው። የአራቱንም አይነት ኮምፖነንቶች ፌድ እናድርገውና እስቲ ፕሌይ ብለን ደግሞ እንመልከተው።
ፌድ ዋው በጣም ያምራል። አብራችሁኝ ስለነበራችሁ በጣም አመሰግናለሁ። ቀጥታ ይሄን ነገር ኤክስፖርት ነው የምናደርገው። ኤክስፖርት አድርገን የምንፈልገው ቪዲዮ ላይ እዚህ ጋር እንደምትመለከቱት ኤክስፖርት የሚል በተን አለ። ወደ 30 ሜጋባይት አካባቢ ነው የሰራሁት። ኤክስፖርት አድርገን ወደምንፈልገው ቪዲዮ ላይ ወስደን ቪዲዮአችን ላይ በመጨመር መጠቀም እንችላለን። ስለተከታተላችሁኝ በጣም አመሰግናለሁ። ሰብስክራይብ፣ ሼር፣ ላይክ በማድረግ ቤተሰብነታችሁን አጋርነታችሁን ቴንኪው አመሰግናለሁ።